Iya kan. እቴጌ ጣይቱ በአዲስ አበባ ከተማ በድሮዋ ፊንፊኔ ሆቴላቸውን ካስገነቡና የሆቴል ንግድ ካስተዋወቁ በኋላ የተገጠሙ ግጥሞች። አጼ ሚኒሊክ እንዴት ተዋረዱ? ዙፋን ላይ ተቀምጠው እንጀራስ ነገዱ? ሸዋ ምን ይላቸው እንጀራ ሲሸጡ ጀግናዋ ምሽታቸው? እቴጌ ጣይቱ ዘንድሮ ደህየች ሆቴል አሰርታ እንጀራ እየሸጠች መኳንንቱን ሁሉ ሆቴል ያበላች የንግስቱ ምሽት ሁና እንጀራ እየሸጠች እርሷም ተዋርዳ ንጉሳው አረደች አሽከር ሞልቶ ተርፎ ወጥም እየሰራች የሸዋ መኳንንትን በጣም አሳፈረች። የሸዋ መኳንንት በጣም ይወዳሉ የቤት ምግብ ተተው ሆቴል እየበሉ። የሸዋ መኳንንት በሚሽቱ ላይ ኮራ ሆቴል እየበላ ከጭንገረድ ጋራ። እጅግ ይጣፍጣል የጣሃይቱ ወጥ መኳንንቱ ሁሉ አበጀ ቅምጥ። ጣይቱ ሆቴል ውስጥ ሁሉም ተላመደ መኳንንቱ ሁላ ዲቃላ ወለደ።